ሰላም ሰላም፣ ዛሬ ጀላችሁ መጣው ቪዲዮ ኦቼም ቀይሮ 2000 ኤችኤስ ቤንዝ E430 ነው የሚባለው። ከባድ አይደለም። ሶስት አይነት ቱርስ ብቻ ያስፈልገን። አንደኛው ለድሬን ፕላጉ 13 ቁጥር ነው። ሌሎቹ ደግሞ ይሄ የሚፈተርም ከቨር አለው ከታች 8 ቁጥር ነው። ለምን ለኦይል ፊልተሩ እኔ የሚጠቀመው እንኳን ትክክለኛ ቱርስ አይደለም፣ ዘቱርስ ነው። ይሄ ለብረት የተሰራ ነው። ይሄ ፕላስቲኩ እንዳተበራሽ ቀስ ብላችሁ ፍቱት። ስታስሩ ግን እኔ ሰማ አትጠቀሙ፣ ችግር የለም። ቀላል ነው። ስትፈቱት አሳያቸው እንደ የምታደርጉ ኦልቺን ይሄ ነው ታይፑ። እዚህ ጋር ካፑ ላይ አይናገርም። አንዳንድ መኪኖች ሜርሴዴስ ብዙ ጊዜ አይናገርም፣ እዚህ ጋር አይጻፍም። ብዙ ጊዜ ሆንዳ፣ ሼቪ፣ ሜርሴዴስ ብዙ ጊዜ አይጻፍም። ኦንላይን ሰርች ማለት ይችላላችሁ። ታይፑ ይሄ ነው። ስምንት ሲሊንደር ነው። ኦይሊ ካለበት እሱ እንዲስተካከል ነበር የታሰበው፣ ግን ሰዎቹ አልፈለጉም። ይሄ ኦልሞስት 48,000 ማለት ሄደው። በጣም አዲስ መኪና ነው። በጣም ቆሞ ነበር ብዙ ጊዜ። በሱ ምክንያት ነው ሊክ የጀመረው። መኪና በቆመ ጊዜ ብዙ ሊክ አለበት ማለት ነው። እሱ የምናደርገው ሌላ ነገር፣ አንድ ነገር እንቀይራለን። ይሄ ይሄኛው ለዋሽ ፍሉድ ነው። እሱ ይቀይራል። እሱ ይሄኛው ቪዲዮ ሌላ እዚኛው ላይ ለሚንክሉ የሚደረገው እንደዚህ መስላል። 8 ኮርት የሚወስደው ፊልተሩ ፓርት ነምበር ከፈለጋችሁ ላችሁ እዚህ ጋር እንደዚህ ይመስላል። እና ደግሞ ከቨሩ እንዳልኳችሁ ተፈጥቷል። ወደ ኦይሊኩ ለማየት 8 ቁጥር አራት ብሎናል ለማለት ነው። ከሰስት ገቡ ከባድ አይደለም። ወደ ጃክ ላይ ነው ያስቆምኩት። ከፈለጋችሁ ራምፕ ላይ ማቆም ትችላላችሁ፣ ግን ኳሊቲ ያለው ራምፕ መሆን ያለበት። አንዳንድ ጊዜ ሊሰበር ይችላል ስር ሆናችሁ፣ ስለዚህ ተጠንቀቁ። እሱን ወይም ጃክ እና ጃክ ስተን መግዛት ነው። ብዙ ማለት ነው ብዙ ሰምሰና ነው እንደዚህ ነገር ያለኝ። እና ደግሞ ዘይት መቀበያችሁ አሁን የስምንት ኮርሱ ሊበቃው ይችላል፣ አላውቅም፣ እርግጠኛ ነው። ግን እንደዚህ ሲሆን ጥሩ ነው። እንደፈለጋችሁ ብዙ አይነት አለ። ይሄ አይ ቲንክ ዋጋ ቀንሶ 20 ምናምን ዶላር ላይ ታገኛላችሁ። 20 ምናምን 23 ብር 20 ዲፔንስ። እኔ በቆይቷ ከገዛሁ እንደዚህ መስላል። የዛሬ ቪዲዮ ይሄ ነው። እንግዲህ በጣም አጭር ያለ ቪዲዮ ነው የማደርገው። እንግዲህ እንጆ እንደምታደርጉ ተስፋ አደርጋለሁ። ላይክ፣ ሰብስክራይብ። በመኪና ዙሪያ ላይ ጥያቄ ካላችሁ ጻፉልኝ፣ እንጆ አድርጉት። እና ደግሞ መኪናችሁን ለአስር ደቂቃ ወይ ደግሞ ለአምስት ደቂቃ አሞቁት። ደግሞ እንዲፈስላችሁ ካፑን ቶሎ እንዲፈስላችሁ ይህን መክፈት አለባችሁ ቶሎ። አሁን ይህን ፈተና ማለት ነው። በትንሹ ፈትቼዋለሁ፣ ግን እንዳይሰነጠቅበት ተጠንቀቁ። ይፈታል። ብዙ ጊዜ አንዳንድ ዲለርሽፕ ራሱ ሰርቼ ነበር። በዚህ ነበር ብዙ ጊዜ ቱርስ ከሌለ እንደዚህ ነው የምፈታው። ማለት አንድ ዲለርሽፕ አሁን ሼቪ የሚሰሩ ከሆነ የወድማየት መኪና ቱርስ አይኖራችሁ። መኪናችሁ ሁልጊዜ ሜርሴዲስ ከሆነ የአንዱን ቱርስ መግዛት ትችላላችሁ። ዲስክሪፕሽን አስቀምጥላችኋለሁ ቱርስ መግዛት ከፈለጋችሁ። ፊልተሩን አሁን ፈተው በኋላ እንኳን አልፈት አለካኝ ወይም ከቀይር ኩሌ መጥፎ የሚሆነው ማለት ነው። እንደዚህ ይመስላል። በክሌን አጽዷል። አሁን ከታች ድሬክ ፕላጉን ፈተ ማለት ነው። ስምንት ኮርትን ተጠንቀቁ እንዳይሞላባችሁ፣ በኋላ ወጣሉ። ስኛ እንደምታዩት ግን ኦይል ሊክ አለበት። እዚህ ጋ ላሳያች ገብቼ ደም በውስጥ እዚህ ጋ በጣም ኦይል ሊክ ያለው እንደምታዩት እዚህ ጋ ኦይል ሳምፕል ነው ሊክ የሚያደርገው፣ ወይም ደግሞ ሬሜን ሲል ጋር ነው። ትራንስሚሽኑ ካልተፈታ በስተቀር አይታወቀው። ግን አይ ቲንክ ከዚህ ምላሱ ላይ የሚያፈስ ይመስለኛል። እዚህ ጋር ድሬን ፕላጉ ያለው እዚች ጋር ያቻ ችኛነት ከዚህም ፈተና ማለት ነው። ሪኮርድ ለማድረግ እሞክራለሁ። አሁን ፈተና ማለት ነው። 13 ቁጥር ነው እያቸው ነው። በዚህ ግን ጫረታችሁ መፍታት ትችላላችሁ። አንዳንድ ግን አይፈታም። ሆ ቀላል ሆኖ ይፈታው። ስለዚህ ፈነጠር ይችላል። ግለብ አድርጉ ደግሞ ደግሞ እጃችሁ እንዳያቃጥላችሁ ተጠንቀቁ። ተፈናጠረም ብዙ አንድ ሰው ዋሸሩን ቀይሮታል። ትክክለኛ ዋሸር የራሱ መኪና ነው፣ ግን ካለኛ ራስ ታክሯል። ዋሸር ትክክል ነው። አሁን ቁጭ ብላችሁ መጠበቅ አላችሁ። ይሄ ኦልሞስት ኤት ኮርስ የሚሆኑት መኪና
አይ ሊሞላባችሁ ስለሚችል አላቅ ስለሚችል ኮንቴነሩ እንደምታዩት እንግዲህ ብዙ ሰዓት ፈጃ ጥሩ ፈሳ ግን በጣም ብዙ ስለሆነ ማለት ነው ሞስ ያለቀ ነው። ግን የሞላ መዛ ነው። በደንብ ፈሶ ትንሽ ይመጣለሁ። ኦልሞስት እያለቀ ነው። በደንብ የሚንጠባጠብ እና ዘይታችን እስከንፍስ ድረስ ይናወጣል ማለት ነው። ለፊልተር ቦታ አዘጋጅቻለሁ። የሆነ ጀሪካን እስከተው ማለት ነው። ዘይቱ እስከሚወጣ ድረስ በደንብ እና ደግሞ ፊልተር መስሚ ፊልተሩን ማስገባት ትችላላችሁ። ግን ውስጡ ብዙ ኦሪንጎች አሉ። እነዚያው እዛ ላይ መቀየር አለባቸው። ይቀየራው ማለት ነው። አሁን ይሄ ስንት ፊልተሩ አምስት ኦሪንግ አለው እዛ ላይ ማለት ነው። አሳያቸዋል። እሱ መቀየር ማለት ነው። ይሄ እንግዲህ ፊልተሩ የሚያዣው እዚጋ ው አንድ ጋ እስከ እዚጋ ለች ኦሪንጓ ሁለት ሶስት አራት አምስተኛ ዝገናኝ ነው። የቢያኛው ኤክስትራ ነው ማለት ነው። ልናወጣቸው መቀየር አለባቸው ሁሉም ብዙ ጊዜ አንዳንዶቹ የሁሉ ስለሌላቸው እነዚህ አንዳንዶቹ እዚህ ጋር ብቻ ናቸው። ረጅም ነው እንደምታዩት። እንደሚያል ይቀየራል፣ ግዴታ ይቀየራል። በት እና ስክሩ ድራይቨር ደግሞ ተጠቀመው። ከዛ ለማውጣት ይከብዳል። ቲንክ ሁሉም ወጣ ሳይን ይላል ከአራቱ በስተቀር። ስለዚህ አዲሱን ስታደርጉ ወደ አርግባችሁ ሁሉም ላይ ከዛ ስታስገቡት ሲያስቸግራ በስተቀር ያው እንዳይብላሽ ማለት ነው። ሁሉንም ማችን አርጋችሁ አሁን ትንሿች ናት፣ ትንሿ እንዳት ናቸው። እዛ የትኛው ነው? ሁለት አንዳት አለን እንፈልገው የትልቁ ነው እና ችኛው ደግሞ እንዳትረሳ፣ ችኛው ደግሞ ይችላል። እዚህ አዳዲሶቹን ሚክስ ያስታውቃል። አዳዲሶቹ ለነገሩ ትልቁ መጀመሪያ እናስገባ። ምንም አይኖርባችሁም ስስቡት፣ አይበጠስም። እዛ ይኛው እናስገባ። ሁሉም አንድ ቦታ ብቻ ነው፣ ሌላው ላይ አይገባም። አንዳንድ ሁለት እጅ መጠቀም አይኖርባችሁ ይችላል። ግለብ አድርጉ ሁለቱንም እጃችሁን። ኦኬ ኦይል በዛው የሚያረቁ ደግሞ ሄደው ትንሿ ነው ማስገባት እንችላል። ትንጥያ ይመስል ያለችው ኦኬ። እና አንደኛ ዝጭ ነው ማስገባት ያለችው አለች። ይችኛ ኦይል ራይቨር ያሳለ ኦይሉ በግለባችሁ በዛው ነው። ሁሉም ኦይል ተደርጎለታል። አሁን እንሰራው። በደንብ ይህንን ማስገባት ትችላላችሁ። እያዞራችሁ ታስገቡት ይገባላችኋል። እዚህ ጋር ለቶርክ ስፔክቱ አለ ከፈለጋችሁ በቶርስ የምታጠሩ ከሆነ። ስለዚህ እንደዚህ አይነት ቶርስ የምጠቀመው ብዙ እንዳታበላሹት ካፑን። ስለዚህ ቀስ ብላችሁ ሰሩት እስከሚጠብቅ ድረስ ሰሩት። በደንብ ሰሩት እስከሚጠብቅ ድረስ ማለት ነው። ይህ በእጅ አይጠብቅም። ራሱ በእጅ የሚጠብቁ ራሱ ይበርቅ ነው ያሆነ አሁን ጠብቆ ጨርሷ ማለት ነው። ትንሽ አንድ ጊዜ ሞክሮ ነው በቃ ራሱን ጥበቅ ወቅቱ ላይ ይጠብቅላችሁ። ይሽራት ተጠበቅ ይበቃ ማለት ነው። እዚህ ለፊልተሩ ቱልስ ያስፈልጋቸው ማለት እንድታጠብቁት
ያኛው ግን የፈተውበት እሱን ለመፍተፍ ብቻ ነው። ማጥበቅ አይቻልም። በዛ በዚህ የምታጠብቁት ከሌላችሁ ትክክለኛው ግዙ። እኔ ብዙ ሜርሴ ሰተማል ስራ ማለት ነው የለኝ። አንዳንድ ቶዮታዎች አሉ፣ ካፑ ከሌላችሁ ባይፈተነው ማይታሰር ነው። እሱ ካፕ አለኝ ግን አይሆንም። በዚህኛው ትንሽ ያንሳል፣ የትልቅ ነው። ስለዚህ አሁን ድሬን ፕላጉን አስረዋለሁ። ከዛ ወዲያ ኦይላችን እንከታል ማለት ነው። እች ድሬን ፕላጉን እንዳልኳችሁ ነው። ፎከስ አድርገ ንቅናቄ ላት ንቅናቄ መጥፎ ነው አንዳንድ። ስለዚህ እናወጣና ሌላ ግንቻን ዘይት ይችኛ ትንሽ ተለቅ ይላል። ከዚኛው በጣም ትልቅ ነው፣ ግን ውስጡ በጣም ፐርፌክት ነው። ንቅናቄ ነው። እዚጋ ትንሽ ታችኛው ጋር ስልግን አለው። እዚጋ ትንሽ ጎድጎድ ያውሎ ውስጥ ስለዛ ነው ሌላ የሚሆነው። ይግን አሪፍ ነው። ተለቅም ይላል ደግሞ ከዚህ ስታዩት አሪፍ ነው። እንጠቀማል ማለት ነው። አጠብቃለሁ እና ደግሞ ከቨሩንም እሱን ማስሯል ማለት ነው። በዛ ነው ከታች ጠባብቄ ጨርሻለሁ። መኪናው ከስታንድ ላይ ወርዷል። አሁን ኦይላችን ከተማ ማለት ነው። የአምስት ሙሉን ከተዋለሁ። ሰባት እስከ ሰባት ከትቼ ከዛ መኪናው አስነስቼ ደግሞ ቼክ አደርጋለሁ ማለት ነው። ብዙም ከባድ እንደምታዩት ፋኖር ከሌላችሁ መግዛት ትችላላችሁ። ዘይት ባይሆንም ዘይት መግዛት ትችላላችሁ። ይዝም ብላችሁ መቅዳት ትችላላችሁ። መቅዳት ትችላላችሁ ማለት ነው። እያስ ይላለሁ ሙላ የአምስት ኮርት የሚይዘው ትልቁ ከሌሎቹን ከተማ ማለት ነው። እንደዚህ ትናንሽ ከገዛችሁ ዋጋ ይጨምራል። ስለዚህ ትልቁ ከገዛችሁ ረክሰ ያሰኛል። ሰባት ሆነው ከዛ ስነስቼ ከዛ ደግሞ ሊፕስቲኩን ያለማ ቼክ አደርጋለሁ። የመኪና ስምንት ከግማሽ ነው የሚወስደው። አሁን መኪናው አስነስቷል ማለት ነው። እዚህ ጋር ነገር ከቨር አድርጉበት ወይም ደግሞ ዝጉት። እኔ መዝጋት ስለማልፈልግ ጨርቄን አደርግበታል ማለት ነው። ከላዩ ላይ መኪናው የምታስነስ ለግማሽ ሰከንድ ነው። ብዙ ሰዓት አታሮጡት ፊልተር እስከሚገባ ማለት ነው ኦይሉ። ይበቃዋል። አሁን ሊፕስቲኮች እያወጣን ቼክ እናደርግ ማለት ነው። እዚህ ጋር ያለው ጨርቁን ያደረኩበት አንዳንዴ ዘይት ተፈናጥሮ ይወጣል። እዛ ነው ያደረኩት። እናወጣና እንጠርገዋለን። ከዛ መልሰን እንከታለን ማለት ነው። መኪናው ስትነሳ እንደዛ ምናደርገው። መኪናው ካልተነሳ ችግር የለም። ደግሞ እንደዚህ ዘግዘቃችሁ ከሆነ በስተቀር አይጠቁትም። ወደ ላይ ካነሳችሁ ችግር አለው። እዚህ ገና ይቀረዋል። ሞራ ማለት ነው። ስምንት ሙሉን ቀጥተዋለሁ። ስለዚህ ስምንት ከግማሽ አድርጌ ደግሞ ቼክ አደርጋ ማለት ነው። አሁን ስምንት ገና ነው ይቀረኛል። ገና ግማሽ እኳን አልሆነም። እዚህ በደንብ መሙላት አለበት። ፊልተር ስተገባ ነው እንደዚህ የሚሆነው። ፊልተር ስካልገባ ችግር የለም ነበር። አንዳንድ ጊዜ አሁን በኦኤም ስታንዳርድ ብትሄዱ ስምንት ከግማሽ መሆን አለበት፣ የፊልተሩን አይቆጥሩትም። ግማሽ ከትቻ ያለው ማለት ነው። ብዙ አታርጉበት፣ በቃ እያያችሁ ጨምሩ ማለት ነው። ወይም ደግሞ ስምንት ከግማሽ ማድረግ ትችላላችሁ፣ ግን ይጎሉዋል። ስምንት ከግማሽ ሲሆን ደግሞ ፊልተር ውስጥ ከሚገባ ማለት ነው። አሁንም እዚህ ገና ያለ ነው ይጎል ለመሰለኝ። ዘጠኝ የሚበቃ ይመስለኝ መኪና መቀጣጠኝ ሙሉ ከቷል መሰለኝ። እንደዛ ሀሳቡ ግን እያያችሁ አልኩ። አንዳንዴ ዘጠኝ ዘጠኝ የሆነ እነሱ ስምንት ከግማሽ ከዋሉ ዘጠኝ መሆን ያለበት አብዛኛው ጊዜ እንደዛ ነው የሚሆነው። ደግሞ ይህ እንደምታዩት ትልቅ ሲሊንደር ነው። ስለዚህ ብዙ ወስዳል። የደረሰ በጣም ትንሽ ነው የቀረው። ሞስ አካባቢ ደርሷል። ትንሽ ነው የቀረው። ስለዚህ ሙሉ ከቷል ማለት ነው። ትንሽም ደግሞ ውስጡ ያለው ስለዚህ መኪናው ዘጠኝ ኮርት ነው የሚወስደው ማለት ነው። ዘጠኝ ኮርት ወስዶ አልበቃውም፣ ሌላ ኮርት ይፈልጋል። በቃ በዚህ አቆማለሁ። ሞስ አስር ኮርት በገዛ ጥሩ ነበር፣ ግን አልገዛው። ስለዚህ አስር ኮርት ነው ለዚህ መኪና የሚወስደው ማለት ነው። ስለዚህ ዘጠኝ
ነጥብ አምስት ነው የሚወስደው ኮርት። እንግዲህ ይሄ ቪዲዮ እንደዚህ ይመስላል። ኦዲዮን ጨምሬ ጨርሻለሁ። ይሄ መኪና የሚወስደው የሚመስለኝ ማሚያስሰም ዘጠኝ ወስድ ከትቻው ግን ይጎለዋል ገና። ግን ኢንተርኔት ላይ ሰርች ካረጋችሁት 8.5 የሚላችሁ ያው 9 ከትቼ እንኳን አልሞላ። እኔ ግን ቢኖር 10ኛ ኮርት 9.5 ኮርት ነው የመኪና የሚወስደው። 8 ሲሊንደር ነው ያ ደግሞ የፊልተሩ አይቆጥሩትም ብዙ ዲለርሺፖች እሱ ነው አንዱ ችግሩ። ስለዚህ ፊልተር ሲቆጥር ማለት ጎሎ ነው የሚሰጧችሁ ማለት ነው። ብዙ ጊዜ ሊፕስቲክ ቼክ አያደርጉ ዲለርሺፕ ስሰራው ማለት ነው። በሁሉ ጊዜ በሌብል የምሰራው አንዳንድ መኪና ደግሞ ሜርሴዲስ ሆኖ ሰው ሊፕስቲክ የሌለው አለ። በኤሌክትሮኒክስ በዲያግኖስቲክ ብቻ የሚደረግ በስካን ቱልስ ብቻ ቼክ የሚደረገው እሱ ሰው መኪኖች በጣም መጥፎ ናቸው። ራሳችሁ ማየታችሁ። ከዚህ ቀጥሎ የሚሆነው ቪዲዮ ዋሽር ፍሉዱ ታንከሩ ስንቀይረው ማለት ነው። ፎሎ ላይክ አድርጉ። ፎሎ አድርጉኝ ደግሞ ቲክቶክ ላይ እዛ ላይ ሾርት የሰራው ነው። ዩቱብ ሾርት ላይም ጀምራለሁ። በትንሹ ጀመረ ያለው ግን የቲክቶክ ብዙ አለ። ቲክቶክ ብዙ ምን ስሙ ሾርት ሰው ትንሽ ማስረዘም ራሱ ይቻላል። ይሄ ግን አሁን በርዝመት የሰራው ነው። አክቲቭ የሆኛ ዚ አሁን ላይክ ሰብስክራይብ አድርጉ። ጥያቄ ካላችሁ ኮመንት ጻፉ። ያ ሌላ ጊዜ እስክንለያይ